ቀደም ብለን ባጭሩ የሰማናቸውን የቢዝነስ መረጃዎች በዝርዝር ልታደርሰን ቤቴሌም ገበየው ስቱዲዮ ተገኝታለች። ቤቲ መልካም ቆይታ ይሁንልሽ። አመሰግናለሁ ሀብታሙ። አብራችሁን ቆዩ ተመልካቾቻችን። በምዕራብ ጎንደር ዞን ገንዳ ውሃ ከተማ አስተዳደር በተለያዩ ዘርፎች ተደራጅተው የስራ እድል የተፈጠረላቸው ወጣቶች በስራቸው ውጤታማ ለመሆን እየሰሩ መሆኑን ተናገሩ። በበጀት ዓመቱ ከ2500 በላይ ለሚሆኑ ዜጎች የስራ እድል መፈጠሩን በምዕራብ ጎንደር ዞን የገንዳ ውሃ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ገልጿል። ቴድሮስ ደሴ። በምዕራብ ጎንደር ዞን ገንዳ ከተማ አስተዳደር በኮንስትራክሽን ዘርፍ የስራ እድል ከተፈጠረላቸው ወጣቶች መካከል ታደላወቀና ጓደኞቹ የጌጠኛ ድንጋይ ንጣፍ ህብረት ስራ ማህበር አንዱ ነው። በከተማ አስተዳደሩ በተፈጠረላቸው የስራ እድል ተጠቃሚ መሆናቸውን የማህበሩ ሰብሳቢ ወጣት ታደላወቀ ይናገራል። የያዝነው ፕሮጀክት 4,259,000 አካባቢ ነው። እዚህ ገንዳ ከተማ ላይ እንደዚህ አይነት የመሰረተ ልማት እድል ተፈጥሮ ስራ መስራታችን ትልቅ ምስጋና ነው። ስለዚህ እውነት ለመናገር በጣም ደስ ይሄኛ ብቻ አይደለም ስራ እድል የቀን ሰራተኞችም አሉ፣ ባለሙያዎችም አሉ። ስለዚህ ለኛ ብቻ ሳይሆን ለነሱም ጭምርት ነው መንግስት የስራ እድል ይፈጠራል። ደስ ብሎን ነው እየሰራን ያለ ነው። ስንሰራው ደግሞ መሰረተ ልማቱ የኛም የሀገራችን ስለሆነ ያው በተሻለ ጥራት በተሻለ ጥንካሬ በጥሩ መንገድ እያስኬድን ነው ብዬ ነው ማስበው። በዚሁ ከተማ በኢንተርፕራይዝ ከተደራጁ ማህበር ሌላኛው ልኬና ጓደኞቹ የዳቦ መጋገር ህብረት ስራ ማህበር ሲሆን በከተማ አስተዳደሩ በኩል በዚህ ዓመት የዳቦ መጋገሪያ ማሽንና የመስሪያ ቦታ ተመቻችቶላቸው ስራ መጀመራቸውን የማህበሩ ሰብሳቢ ወጣት ልኬ ንጉሴ ትናገራለች። አባሉ 8 ነን። አንድ ወር ሁለተኛ ወራችን ይዘናል። ስራ ከጀመርን ማሽኑ ምኑ ተሰጠናል ከነሱ። አሁንም መስሪያ ቦታ አግኝተናል። አንድ በቀን ቢያንስ ከ600 በላይ ዳቦ እናመርታለን። በጣም ብዙ ሰው ዳቦን ወዶልናል። በጣም ማለት ቢያንስ በየቦታው እየመጣችሁ በየሰፈሩ ብታዞሩ ዳቧችሁ ቆንጆ ነው ምናምን፣ ይህን ቢያንስ እነሱ ከወደዱት ለእኛም ደስ ይለናል። ትርፉን ሳይሆን ለወደፊት ቢያንስ ተጠቃሚ እንኳን ጥሩ አስተያየት ሲሰጥ ደስ ይላል። በበጀት ዓመቱ ከ2586 በላይ ለሚሆኑ ዜጎች በቋሚና በጊዜያዊነት የስራ እድል ለመፍጠር ታቅዶ እስካሁን 2527 ለሚሆኑ ዜጎች የስራ እድል መፈጠሩን የከተማ አስተዳደሩ ስራና ስልጠና ጽሕፈት ቤት ኃላፊ አቶ ገዛይ ሞገስ ተናግረዋል። 2527 ስራ እድል ፈጥረናል። የእቅዳችን 97.7% ፈጽመናል። በአጠቃላይ ከኢንተርፕራይዙ ጋር በማህበር ደረጃ የምንቆጥረው 64 ማህበር አለ። በኢንተርፕራይዝ ደረጃ ደግሞ በ850 በላይ ኢንተርፕራይዝ አለ። አሁን በከተማችን በዚህ ዓመት ለ7 ጠቅላላ ተቋራጮች የስራ እድል ተፈጥሯል። በኮንስትራክሽን አንድ ማህበር አደራጅተናል። በኮብልስቶን አንድ ማህበር አደራጅተናል። ማህበራት 3 ኢንተርፕራይዝ አደራጅተን በመንግስት ማሽነሪ በመንግስት የመስሪያ ቦታ የስራ እድል ፈጥረንላቸው ሰፊ የኢኮኖሚ ተጠቃሚ ሆነዋል። ባለፈው ጎብኝታችሁ አግኝታችኋቸዋል። የወጣቶችን የኢኮኖሚ ተጠቃሚነት ለማረጋገጥ የብድር አገልግሎትን ጨምሮ የመስሪያና የመሸጫ ቦታ ተመቻችቶ ወደ ስራ መገባቱንም ኃላፊው ጠቁመዋል። ከተማ አስተዳደራችን ሰፊ ድጋፍ አድርጎልናል። 1 ሚሊዮን ብር ለስራ እድል ፈጠራ መደበልን። ከዛ 1 ሚሊዮን ብር ውስጥ የዳቦ ማሽን ከ678,000 ብር በላይ ገዝተን በአዲስ አደራጅተን አሁን በስራ ላይ ይገኛሉ። ከዛ ባሻገር በ1.7 ሚሊዮን ብር ደግሞ ከተማ አስተዳደሩ በውስጥ ገቢው ከደሴት አካባቢ ያለው ቦታ ላይ ባለ 12 ኮንቴነር የመሸጫ ኮንቴነር እየሰራልን የሚገኝበት ሰዓት ላይ ነው ደርሰን ያለ ነው። በቀጣይ በጀት ዓመት ሌሎች ወጣቶችን በማኒፋክቸር፣ በኮንስትራክሽን፣ በከተማ ግብርና፣ በጋርመንት፣ በአገልግሎትና በሌሎች እድገት ተኮር ዘርፎች በማሳተፍ ተጠቃሚ እንዲሆኑ ይሰራን ተብሏል። ጎንደር ከተማን በቱሪዝም ዘርፍ ተመራጭ እንድትሆን ለማድረግ እየሰሩ መሆናቸውን በከተማ በአስጎብኝነት ስራ የተሰማሩ ግለሰቦች ተናገሩ። ከምንጊዜውም በላይ ለሰላም ዋጋ መስጠት እንደሚገባም አስጎብኚዎቹ ጠይቀዋል። አዲሱ ተስፋዬ። የጎንደር ከተማ በ16ኛው መቶ ክፍለ ዘመን ጀምሮ ሀገሪቱን ሲያስተዳድሩ በነበሩ ነገስታት ባስገነቧቸው አብያተ መንግስታት የተዋበች ጥንታዊት ከተማ ናት። በዚህ ምክንያት ከተማዋን ለመጎብኘት በርካታ የአገር ውስጥና የውጭ አገር ጎብኚዎች ወደዚች ጥንታዊት ከተማ መዳረሻቸውን ያደርጋሉ። የጎንደር ከተማ በክልሉ ካሉ አካባቢዎች በቱሪዝሙ ዘርፍ ተመራጭ መዳረሻ በመሆኗም የአገር ውስጥና የውጭ አገር ጎብኚዎች ታሪካዊ መዳረሻዎችን እንዲጎበኙና የቆይታ ጊዜያቸውን እንዲያራዝሙ ሰፊ ስራ እየሰሩ መቆየታቸውን አስጎብኚዎች ለአማራ ሚዲያ ኮርፖሬሽን ገልጸዋል። ወደ ጎንደር ሲመጡ እንደ ጎንደር ከተማ
ወይም እንደ አንድ አስጎብኝ መናገር የምችለው ጎንደር አካባቢ ያላቸው የቆይታ ጊዜ ማክሲመም የሚባለው ዋን ናይት ቱ ዴይ ነው የሚባለው። አንድ ቀን አድረው በሁለተኛው ቀን ነው የሚሄዱት። ግን እኛ በተቻለ መጠን ያላቸውን ያመጡትን ሀርድ ከረንሲ ባንክ ላይ እንዲጠቀሙ ለሀገራችንም ገቢ እንዲያስገቡ ሀርድ ከረንሲ እጥረት አለ ስለሚባል ከዛ አንጻር በስ የጊዜ ቆይታቸውን ለማራዘም ሰሜን እንዲሄዱ እናደርጋለን። እንዲሁም እዚህ 25 ኪሎ ሜትር ርቀት ላይ የሚገኝ አንዱ የሰሜን ፓርት የሆነ ኮሶዬ ማውንቴን ይባላል። ከሱም እንዲሄዱ እያደረግን አንድ ቀን ሁለት ቀን ቆይታ ሲኖራቸው በዛው ልክ የህብረተሰቡ ተጠቃሚነትም ይጨምራል። ማህበራችን ከፍተኛ የሆነ ድርሻ ወስዶ እንግዲህ ቱሪስቱ ወደ ከተማችን መጥቶ ይህችን ጥንታዊ ከተማ ጎንደር እንዲጎበኝ ያለንበትን ቦታ እንዲሁም ደግሞ በጣም በርካታ የሆኑ ሂስቶሪካል ሳይቶች ስላላት ጎንደርና አካባቢዋ እንዲጎበኙ ከፍተኛ የሆነ ሚና ማህበራችን ሲጫወት ቆይቷል ማለት ነው። እና እኛ አላረፍንም፣ አልደከምንም። አሁንም ኃላፊነታችን እየተወጣን ነው ያለ። አሁን ላይ በክልሉ የተፈጠረው የሰላም እጦት ለቱሪዝሙ ዘርፍ ትልቅ እንቅፋት መሆኑን የጠቆሙት አስጎብኚዎቹ መንግስትና ማህበረሰቡ ሰላምን በማረጋገጥ በኩል ሚናቸውን እንዲወጡ ጠይቀዋል። ቱሪዝም በጣም ሰንሴቲቭ ነው፣ ሰላም ይፈልጋል። ከዛ የተነሳ ደግሞ እኛ በተቻለ መጠን ማንኛውም ቱሪስት ወደ እኛ ሲመጣ ሰላም እንደሆነ ነው የምንናገረው። ከዛ በተጨማሪ ግን እንደነገርኳችሁ ላለፉት 4-5 ዓመታት በተለይ እንደ አማራ ክልል እንዲሁም ደግሞ እንደ ጎንደርና አካባቢው በቃ ስራው ሙሉ ለሙሉ ጠፍቷል ማለት ይቻላል። ስለዚህ ይሄን ስራ ደግሞ ወደ ነበረበት እንደገና ለመመለስ ደግሞ መንግስትም ሌላው ይሄን የሚመለከተው አካልም በጋራ በመሆን ይሄን ነገር ወደ ነበረበት ለመመለስ አብረው ቢሰሩ የተሻለ ነው የሚል ነገር አለ። በጎንደር ከተማ ያለውን የቱሪዝም ፍሰት ለማጠናከርና የሆቴል ቱሪዝሙን የማዘመን ተግባር እየተከናወኑ ናቸው አሉት የጎንደር ከተማ ባህልና ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ አይቸው አዲሱ። ከተማዋን በቱሪዝም ተመራጭ እንድትሆን እየተሰራ ነው ብለዋል። ሌሎች ተጨማሪ 5 ሆቴሎች ወደ ስታር እንዲገቡ ይፈለግ ነበር በዚህ ዓመት፣ ግን በተፈጠረው ነባራዊ ሁኔታ ዘግይቷል። እንደዚህ አይነት መዘግየቶች ይኖራሉ፣ ግን ከተማዋ አገልግሎት አሰጣጥን በማዘመን ብሉልኝ ጠጡልኝ በማለት ያው ጠብር ግፍ ብሎ እንግዳ በማስተናገድ እትጌ ምንትዋብ ሀገር ናት። እንግዲህ ምናልባትም ዶሮ በአሬስቶነት ነበር የሚበላው ከዛ በፊት 12 ብልት ተደርዶ ለመላው ኢትዮጵያ የታወቀበትና የእደ ጥበብ ማዕከልነት ሆነ ያስተማረችው እትጌ ምንትዋብና የእሷ ተከታዮች ናቸው፣ ደንገጥሮች ናቸው ተብሎ ይታሰባል። የጎንደር ከተማ ሰፊ የቱሪዝም መዳረሻ መሆኗን ያነሱት የጎንደር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ ዮናስ ይትባረክ የአገር ውስጥና የውጭ አገር ጎብኚዎችን ቁጥር ለማሳደግ በተለያዩ ድረ ገጾች ከተማዋን የማስተዋወቅ ተግባራት እየተሰሩ እንደሚገኙ ገልጸዋል። የ2016 የጥምቀት በዓልን በደመቀ ሁኔታ አክብረናል። ከዚሁ ጋር ተያይዞም የኢቨንት ቱሪዝምን ለማነቃቃት ልዩ ልዩ ስራዎችን አቅደን እየሰራን ነው። በተለይ ከተማውን የማስተዋወቅ ስራ በልዩ ልዩ አማራጮች፣ በልዩ ልዩ ፕላትፎርሞች፣ በዲጂታል ማህበራዊ ግንኙነት አግባብ፣ በልዩ ልዩ በከተማችን በሚገኙ ሚዲያዎች የሀገር ውስጥ ጎብኚዎች፣ የውጭ ሀገር ጎብኚዎች ከተማችን እንዲጎበኙ የማስተዋወቅ ስራ በተደጋጋሚ እየተሰራ ነው። በተለይ ደግሞ በዚህ ወቅት በተለይ የሀገር ውስጥ ቱሪስቱ ላይ ፎከስ ሆነን የመስራት ስራ ነው እየተሰራ የሚገኙ። በ2016 በጀት ዓመት መጨረሻም 27670 የሀገር ውስጥና 2254 የውጭ አገር ጎብኚዎች ከተማዋንና የታሪክ መዳረሻዎችን ጎብኝተዋል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ በዛሬው ዕለት እያገበያየ የሚገኘውን የወርቅ ግብይት መረጃ ማድርሶናል። አብረን እንከታተል።